የኢትዮጵያ ሰብአዊ መብት ድርጅቶች ህብረት በመርጫ 2013 ሂደት ላይ ያተኮረ የውይይት መድረክ አካሂዷል። በመድረኩ ላይ ኢትዮጵያ በመታከካይደው 6ኛው ሀገር አቀፍ ምርጫ ላይ ተሳታፊ የሚሆኑ የፖለቲካ ድርጅቶች እስካሁን ባለፉት የምርጫ ሂደቶች የታዘቧቸውን ክፍተቶችና ጥንካሬዎች አንስተዋል። ከዚህም ጋር ተያይዞ የፖለቲካ ድርጅቶቹ ያደረጓቸው የሚገኙት ክርክሮች የአካታችነት ችግሮች በስፋት ታይተውባቸዋል ተብሏል። ከኢትዮጵያ የህግ ባለሙያ አካል ጉዳተኞች ማህበር የመጡት አቶ ገለታው ሙሉ የፖለቲካ ድርጅቶቹ የምርጫ ድምጽ በስፋት የሚያገኙት ከብዙሃኑ የህብረተሰብ ክፍል እንደሆነ የሚያምኑ በመሆናቸው አካል ጉዳተኞችና ሴቶችን የመሳሰሉ ዜጎች ተዘንግተዋል ብለዋል። እንደ ሴቶች፣ አካል ጉዳተኞች እና የሀገር ውስጥ ተፈናቃዮች በደንብ በሚገባቸው ልክ አጀንዳ ሆኖ መውጣት በሚገባው ልክ በችግሩ ልክ ነጥረው ወጥቶ ወደፊት በልዩ ትኩረት ተሰጥቶት ውይይት እየተደረገበት አልነበረም። አንዳንድ ፓርቲ እንደውም ለምሳሌ በአካል ጉዳተኞች ዙሪያ አጀንዳዎችና እንትን አሏቸው ተብለው ተጠይቀው ኢቭን እንኳን ለመቅረብ እንኳን ፍላጎት ያላሳዩ ፓርቲዎች አሉ። መጥቶ አለኝ የለኝም ማለት አይደለም፣ አጀንዳ እንኳን አለን ፍላጎት አለን ብለው የሚጠሩ መድረኮችን እንኳን የቀሩ ፓርቲዎች እንዳሉ እንግዲህ ከሚዲያዎች ላይ ተከታትያለሁ። ይሄ እንግዲህ ምን ያሳያል? ስቲል ፓርቲዎቻችን ላይ የእንትን ጉዳይ አለ ማለት ነው፣ የፕራዮሪቲ ጉዳይ። ፕራዮሪቲው እንግዲህ ምን ሊሆን ይችላል? ቅድሚያ አንዳንዶቻችን ማሸነፍን፣ ለማሸነፍ ደግሞ የማጆሪቲውን የህብረተሰብ ክፍል መያዝ ይሻለኛል ብሎ እንደ ምርጫ እንደ ማሸነፊያ ስትራቴጂ ተነድፎ ሊሆን ይችላል። ወይም ደግሞ ስቲል አሁንም በሴቶች አካል ጉዳተኞች እና በእነዚህ በአገር ውስጥ ተፈናቃዮች ህብረተሰብ ክፍሎች ላይ ያለው አመለካከት ወይም ግንዛቤ አሁንም አልተቀረፈም ማለት ነው። ኦፍኮርስ እንደ ሀገር ይሄ ችግር እንዳለ ይታወቃል። እንደ ህብረተሰብ ፓርቲዎቻችን የሚወጡት ከዚሁ ህብረተሰብ ነው። የሚወርሱት የምንወርሰው ነገር አለ። ነገር ግን ደግሞ ምርጫ ነው፣ በአምስት ዓመት አንድ የሚመጣ ነው። እንደዚህ አይነት ጉዳይ ላይ ደግሞ የተለዩ የህብረተሰብ ክፍሎችን በማንሳት የበለጠ እንደውም የማሸነፊያ ስልት አድርጎ መከተል ያስፈልግ ነበር። የፖለቲካ ድርጅቶቹን ወክለው በመገናኛ ብዙሃን ክርክሮች ላይ ከሚቀርቡት ፖለቲከኞች ጀምሮ ክርክር እስከሚደረግባቸው ርዕሰ ጉዳዮች ድረስ የሴቶች፣ የአካል ጉዳተኞች፣ የህፃናትና የወጣቶች ተወካይነት እንዲሁም ጉዳዮቻቸው ትኩረት እንዳልተሰጣቸው የፖለቲካ ድርጅቶች አመራሮቹም ያምናሉ። ይሁን እንጂ ኢትዮጵያ እንደ ሀገር ባሳለፈቻቸው አስተዳደራዊ ሁኔታዎች ሁሉንም የህብረተሰብ ክፍል ተሳታፊ ለማድረግ የሚያስችል ቁመና ባለመፈጠሩ እንዲሁም የሀገሪቱ የፖለቲካ ምህዳርም ለነዚህ የህብረተሰብ ክፍሎች የተመቸ አለመሆኑ መሰረታዊ ችግሮች ናቸው ሲሉ አመራሮቹ ያነሳሉ። በሌላ በኩል የምርጫ ክርክሮችን የሚያዘጋጁ የመገናኛ ብዙሃን መከራከሪያ ነጥቦችን የሚወስኑ በመሆኑ የርዕሰ ጉዳይ አካታችነቱ በመገናኛ ብዙሃኑ ምክንያት የተፈጠረ መሆኑን የፖለቲካ ድርጅቶቹ ጠቅሰዋል። እነዚህ የመንግስት ሚዲያዎች ከሞላ ጎደልኛ በሂደት ውስጥ ያየናቸው ለመታረም ዝግጁ ያልሆኑ፣ ፕሮፌሽኑን የገደሉ፣ ምናልባትም የዚህ ምርጫ ገለልተኝነት ደግሞ ጥላ እንዲያጠላበት እያደረጉ ያሉ ተቋማት ናቸው። በክርክር ሂደቱ ላይ እነዚህን ነገሮች ታዝበናል። ከዛ ውጭ ባለው ግን ወንድሞቼ፣ ከሴቶች ከአካል ጉዳተኞች አንጻር አጀንዳ አመራረጡ ፍሬሚንጉም ላይ በእኛም በፓርቲዎች በኩል ደግሞ በኢትዮጵያ ሶሾ ፖለቲካል ሚዲያው ላይ አጠቃላይ ያለው ክፍተት አጀንዳዎችን በትክክል ኢንክሉሲቭ በሆነ መንገድ ማስኬድ ተችሏል የሚል እምነት የለንም። በእኛ በኩል መሻሻል ያለበትና መሰራት ያለበት ጉዳይ ነው ብዬ አምናለሁ። እዚሁም ጋር በአንድ ቤት ውስጥ አባት ከሚታሰር እናት ከምታሰር ምርጫው ሁለቱ ግድ ከሆነ አባት ይታሰር ይሻላል። ምክንያቱም አባት ቤት ውስጥ ያሉ ኃላፊነቶችን የመወጣት ልምዱ ደካማ ነው። በእኛ ሀገር በተለይ እናት ብዙ ነገር ነው የምትሰራው። ቤት ታስተዳድራለች፣ ውጭ ደግሞ እንደ ውሏ የምታስተዳድረው ነገር አለ። ከዚህ አንጻር በቀናነት አይተን ለሴቶች ምቹ አይደለም ያለው የሀገራችን ፖለቲካ ምቹ አይደለም የምንለው ለዚህ ነው እንጂ ሴቶች አእምሯቸው ከወንድ ያነሰ ነው እያልን አይደለም። በገዛ ሀገራቸው በመብታቸው ማሳተፍ የሚለው ነገር ቃሉ አይመጥንም የሚል እምነት አለን። እኛ ባለቤቶች ናቸው የሚል እምነት ነው የምንወስደው። ይህንን ግን ለማረጋገጥ የተፈጠሩ ችግሮችን በዝርዝር ብናይ፣ አንደኛ በሀገራችን የሴቶች ጉዳይ ሚኒስትር ተብሎ የዳቦ ስም ተሰጥቶት ሲሰራ ከቆየ በጣም ረጅም ጊዜ ነው። ቅድም እንደተገለጸው
ከንጉሱ ዘመን ጀምሮ በደርግም በቁጥር 1 ያድግም ቁጥር 2 ብልጽግናም ላይ ይሄ እየተሰራበት ነው ያለው። እኔ ፓርቲ ሲጋበዝ እኔ ወደ 5 በግልም በመንግስት ሚዲያዎች ላይ ወደ 5 6 ሚዲያ ክርክር ላይ ይጃለሁ። ምሰጡትም ሰዓት የሚሰጠውንም ሰዓት ታቁታላችሁ። በዛ ሰዓት ላይ ይሄን አጀንዳ መፍጠርም አይቻልም። በተፈጠረው አጀንዳ ብቻ ነው የምንናገረው። አጀንዳ ፈጣሪ ሌላ እንድናገር የሚፈቅድልን ሌላ። እንዴት አድርገን ይሄንን እነዚህ ላይ አካላት ላይ ያለንን ፖሊሲ በምን አግባብ ነው ማሳወቅ የምንችለው? ሶ መፍትሄው አጀንዳውን ቅረጹትና ጥሩን። ምን ያህል የተሻለ ፖሊሲና ስትራቴጂ እንዳለን ለነዚህ ወገኖች ልናሳያችሁ እንችላለን። ይሄ በተለያየ ጊዜ በሴቶች ስም ተነግዷል። ደርግም ያለ ሴቶች ተሳትፎ አብዮት ግቡን አይመጣም ሲል ነበር። ያደግም ያው ታቃላችሁ ሴቶችን ከምን ጀምሮ እስከምን ድረስ ድረ ማደራጀት እንደተሰራ። ነገር ግን ወደ እውነቱና ወደ ተጨባጩ ስንሄድ ችግር ፈች የሆነ ፖሊሲ አልተቀመጠም። የመንግስት ስነ ምግባር ሴቶችን እና አካል ጉዳተኞችን በሚያሳትፍ መንገድ የታነጸ አይደለም። ማህበረሰቡ ላይ ያለውም የፖለቲካ ልምድ ይሄ ነው። ይሄንን የሚኒስቴር መስሪያ ቤት ወይም ይሄን ስም መስሪያ ቤቱን ተተን ስሙን ራሱ ስንወስድ የሴቶችና ወጣቶች ህፃናት ሚኒስቴር ፍጹም በሀገር ደረጃ ፍጹም በመንግስት ደረጃ ትኩረት እንዳልተሰጠው እኮ ነው የሚያሳየው። አሁን ፓርቲዎች ተከራካሪ ሴት አላቀረቡም፣ የአካል ጉዳተኛ ተከራካሪ አላቀረቡም የሚለውን ነገር ስንወስደው በዚህ ውስጥ ስናካትተው ትኩረት አልተሰጠውም። የፖለቲካ ድርጅቶቹን የወከሉት አመራሮች መሰል የህብረተሰብ ክፍሎችን አካታችነት ክፍተቶች ለመሸፈን እንደ ሀገር በርካታ የህጎችና መመሪያዎች ማስተካከያ፣ የስርዓተ ትምህርት ማሻሻያ ማድረግ እንዲሁም የፖለቲካ ምህዳሩን ህዳጣን ለሆኑ የህብረተሰብ ክፍሎች ምቹ ማድረግ አስፈላጊ መሆኑን መክረዋል።